የኦሮሚያ ክልል ሀገሪቱ በመግብ ራስዋን ይቻለች እንድትሆን ለማድረግ ባለፈ ለገበያ የሆኑ ምርቶች ለማምረት በትኩረት እየሰራ ነው። ከቅርብ ጊዜ ወዲህ በዓለም አቀፍ ደረጃ ተፈላጊ የሆኑ ምርቶችን በክልሉ ለማምረት ትኩረት እየተሰጠ ሲሆን በዘርፉ ላይም ውጤት እየተመዘገበ ይገኛል። ክልሉም በአጭር ጊዜ ውስጥ 60 ሺህ ቶን የአቮካዶ ምርት በማምረት የመጀመሪያ የአቮካዶ ምርት ኤክስፖርት አስጀምሯል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ የክልሉ አርሶ አደር ድጋፍ ከተደረገለት ለውጥ ለማምጣት ዝግጁ ነው ያሉ ሲሆን አርሶ አደሩ ወደ ውጪ የሚላኩ ምርቶች ላይ በትኩረት መስራት አለበት ብለዋል። ቆናን ቡላንኬ ዋሁን ደኬ ዋሁን ዶቱ ተይጅሩ አርሶ አደራችን ሁለመናችን ነው። ሁለመናችን ሆኖ ድጋፍ ስላልተደረገለት ትኩረት ስላልተሰጠው አርሶ አደራችን ጋር ያለው አቅምና ውቀት ወደ ስራ አልተገበረም እንጂ አርሶ አደሮቻችን ድጋፍ ካገኙ ከዓለም አቀፍ አርሶ አደር ጋር ተወዳድሮ ጥራት ያለውን ምርት ለዓለም ማቅረብ ይችላል። ይህንን ባጭር ጊዜ ብዙ የአቮካዶ ምርት በማምረት ለዓለም ገበያ በማቅረብ ማድረስ እንደሚቻል አርሶ አደሮቻችን አረጋግጠውልናል። ችግሩ የመንግስት መሆኑን ሰርታችሁ አሳይታችሁናል። እናንተ የእውነት ጀግኖቻችን ናችሁ። እናም ላመሰግናችሁ እወዳለሁ። ረኮን ከመቱም ማተው ወጀተኔ ገርስተኔ ጅርቱ እስን ኡጋት ጎቶ ተከኛ ኡልፋዳ ገለቶ ማሽን ጀቹ መርባ ርዕሰ መስተዳድሩም በቀጣይ በምርቱ ላይ የሚሰራው ስራ አቅጣጫ ያስቀመጡ ሲሆን በተያዘው አመት ለምርቱ የሚያስፈልገውን ቁሳቁስ ለአርሶ አደሩ ለማቅረብ በጀት መመደቡን አክለው ምርቱ በፍጥነትና በጥራት እንዲመረት ለማድረግ እየተሰራ መሆኑን ተናግረዋል። ሞቱም ማናኖ ኦሮሚያ ሆጂ ከናሪፈቺ ሱዳፍ የኦሮሚያ ክልል ይህንን ስራ ለማፋጠን ትላልቅ ስራዎችን እየሰራ ነው። ከግል ድርጅቶች ጋር በመሆን ለዓለም ገበያ አቮካዶን፣ ፓፓያን፣ ሙዝን እንዲሁም አፕል ላይ እየሰራን ያለነውን ስራ የላቀ ለማድረግ በአንድ በኩል በቱምሳ ድርጅት ይህንን ስራ የሚሰራልንን በመገንባት ከዓለም አቀፍ ድርጅቶች ጋር በመገናኘት ወደ ስራ ገብቷል። ያቋቋምነው ድርጅት ኦሮ ፍሬሽ ተብሎ የሚጠራ ሲሆን የክልሉ መንግስት ከዩኒዮኖች ጋር በመሆን አቋቁሟል። መንግስታችን ለስራ ማስጀመሪያ ወደ 25 ሚሊዮን የሚሆን በጀት መድቦ እየሰራ ይገኛል። ለአርሶ አደሩም የሚያስፈልገው የምርት ቁሳቁስ ለማቅረብ በትኩረት እየሰራ የሚገኝ ሲሆን ለዚህም የኢንስቲትዩሽን እጥረትን ለመፍታት ቱምሳና ኦሮ ፍሬሽ ወደ ስራ ገብተዋል። ቱምሳፊ ኦሮ ፍሬሽን ውጅት ገለን ጅሩ ይቻላል። የግብርና ሚኒስቴር አቶ ኡመር ሁሴን በበኩላቸው ለክልሉ ከሚኒስቴር መስሪያ ቤቱ የሚያስፈልገውን ድጋፍ እንደሚያደርጉ ገልጸው በክልሉ በሶስት ዓመት ውስጥ የተሰራውን የግብርና ስራ ያደነቁ ሲሆን ዓለም የአቮካዶ ምርት በምትፈልግበት ጊዜ ወደ ውጭ መላኩ ትልቅ እድል እንደሆነ ተናግረዋል። ዛሬ የተገኘው ድል ከለውጥ በፊት የታቀደ ሳይሆን በአጭር ጊዜ ታስቦ በአጭር ጊዜ ተወልዶ ያፈራውን ጥቅም እያየን ስለሆነ በዚህ ድል መደሰቴን መግለጽ እፈልጋለሁ። ዛሬ የመጨረሻውን ድል ያየነው ይህ የአቮካዶ ምርት የዓለምን ገበያ ታሳቢ አድርጎ የተሰራ በመሆኑ ጥራቱ የተለየ ቦታ አለው። ይህም ለዓለም አቀፉ ገበያ በቀላሉ ማስረዳት ስለማይቻል ምርቱን የመላክ ስራ መጀመሩ ትልቅ ምርታ ነው። እኛም በሚኒስቴር መስሪያ ቤታችን ይህንን የተቀደሰ ተግባር እንደምንደግፍ መግለጽ እፈልጋለሁ። በመርሃ ግብሩም ለአርሶ አደሮችና ለተለያዩ አካላት የእውቅና ፕሮግራም የተሰጠ ሲሆን በመጨረሻም የክልሉ ርዕሰ መስተዳድር የግብርና ሚኒስትሩ በቦሌ ዓለም አቀፍ ኤርፖርት በመገኘት ምርቱ ወደ ዓለም ሀገራት ተልኳል።